ጤና ይስጥልን ወዲ አራራ ሚዲያ ተከታታዮች ስለ ትግራይ የአሜሪካ ማዕቀብ ጉዳይን በትግራይ ዩኒቨርሲቲዎች ላይ ስለተላለፈው ውሳኔ በአክሱም ሐውልት የተደረገውን በደንበጫና ፍኖተ ሰላም ከተሞች ስለተደረጉ የተኩስ ልውውጦች እንዲሁም በህወሓት ላይ ስለተቃጣበት የቅሚያ ጉዳይ በተመለከተም አዳዲስ መረጃዎችን ይዘንላችሁ ቀርበናል። ራራ ሚዲያን ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ ይሁኑን። አብራችሁን ቆዩ። በትግራይ ህዝብ ላይ ዘር የማጽዳት ተግባር የፈጸሙ አካላት የአሜሪካ መንግስት በአስቸኳይ ማዕቀብ ሊጥልባቸው ይገባል ሲሉ ኮንግረስማን ብራድ ሸርማን ጠየቁ። ኮንግረስማን ብራድ ሸርማን ይህን ያሉት በአሜሪካ ግምጃ ቤት መስሪያ ቤት በነበራቸው ውይይት ሲሆን በትግራይ ህዝብ ላይ የዘር ማጽዳት ተግባር መፈጸሙ እንዲሁም የጦር ወንጀል መፈጸማቸውን የአሜሪካው ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በወርሃ ሚያዝያ 2023 እንደ ፈረንጆቹ አቆጣጠር መግለጻቸውና የዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሁማን ራይትስ ዎች በቅርቡ ባወጣው ሪፖርትም አረጋግጠዋል ብለዋል። የዘር ማጽዳቱ ተግባር በሁለት ኃይሎች መፈጸሙን ዓለም አቀፉን የሰብአዊ መብት ተሟጋች ተቋም ሁማን ራይትስ ዎች ለይቷቸዋል ያሉት የአሜሪካ ኮንግረስ አባል ብራድ ሸርማን የአሜሪካ መንግስት በእነዚህ ሁለት አካላት ላይ ፈጣንና ትርጉም ያለው ማዕቀብ ሊጥል ይገባል ሲሉ ጥሪያቸውን አቅርበዋል። መቀሌ አዲግራትና ራያ ዩኒቨርሲቲዎች በመጪው መስከረም ስራ እንደሚጀምሩ ተገለጸ። በትግራይ በጦርነቱ ምክንያት ስራ አቁመው የነበሩ አራት ዩኒቨርሲቲዎች በመጪው መስከረም ወር 2016 ስራ እንደሚጀምሩ የትምህርት ሚኒስቴር አስታውቋል። የሚኒስቴሩ የአስተዳደርና ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ በመጪው አመት በትግራይ ክልል የሚገኙ ዩኒቨርሲቲዎችን ወደ መደበኛ የመማር ማስተማር ሂደት ለማስገባት ዝግጅት እየተደረገ መሆኑን ገልጸዋል። ዩኒቨርሲቲዎቹን ወደ ስራ ለማስገባት የትምህርት ሚኒስቴር ዩኒቨርሲቲዎቹ ያሉበት ሁኔታ ከዩኒቨርሲቲዎቹ አመራሮች ጋር በመቀለ ተደጋጋሚ ውይይት መደረጉንና ስራ ለማስጀመር የሚያስችሉ ስራዎችን ለመስራት ወደ ተግባር መግባታቸውንም አስረድተዋል። ዩኒቨርሲቲዎቹ የመማር ማስተማር ሂደት ከመጀመራቸው በፊት የምግብ የመኝታና የሕክምና አገልግሎቶች ቅድሚያ የሚያሟሉበት ሁኔታ እየተመቻቸ መሆኑን ገልጸው ራያ ዩኒቨርሲቲም ይህንን አሟልቶ በትላንትናው እለት የተማሪዎችን ምዝገባ መጀመሩን ጠቁመዋል። መቀለና አዲግራት ዩኒቨርሲቲዎች ደግሞ በቀጣዮቹ ወራት ትምህርት መጀመር የሚያስችላቸውን ተግባር እንደሚጨርሱና ተማሪዎችን መቀበል እንደሚጀምሩ እንደሚጠበቅም ተናግረዋል። አክለውም አክሱም ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች በበለጠ በጦርነቱ ጉዳት በማስተናገዱ የተወሰነ ጊዜ ሊዘገይ እንደሚችል ገልጸዋል። አራቱ ዩኒቨርሲቲዎች ከጦርነቱ በፊት 45000 ተማሪዎችን ሲያስተምሩ እንደነበር ያስታወሱት ዶክተር ሰለሞን ከነዚህ ውስጥም ባለፉት አመታት 22000 የሚሆኑ ተማሪዎች እንዲወጡ ተደርጎ በጊዜያዊነት ወደ ሌላ ዩኒቨርሲቲ ተመድበው ትምህርታቸውን እንዲከታተሉ ተደርጓል ብለዋል። እነዚህ ዩኒቨርሲቲዎችም አሁን ላይ ቀበላ የሚያደርጉት ወደ ሌላ ዩኒቨርሲቲ ሳይመደቡ የቆዩ 20000 የሚሆኑ ተማሪዎችን እንደሚሆንም ገልጸዋል። በመጪው ሀገር አቀፍ ዩኒቨርሲቲ መግቢያ ፈተና ወስደው የሚያልፉ ተማሪዎችም የዩኒቨርሲቲዎቹ ዝግጁነት ተጠንቶና ታይቶ ተማሪዎች ሊመደቡባቸው እንደሚችልም አመላክተዋል። ከዚህ ቀደም በትግራይ ትምህርታቸውን ሲከታተሉ የነበሩና ወደ ሌላ ዩኒቨርሲቲ ሄደው ያጠናቀቁ ተማሪዎች ውጤታቸውን የሚገልጽ የትምህርት ማስረጃዎችን ሳያገኙ መቆየታቸውን በማስታወስ አሁን ላይ ከነበሩበት ዩኒቨርሲቲ ያገኙት ውጤት ወደ ትግራይ ዩኒቨርሲቲዎች እንዲላክ አቅጣጫ መቀመጡንም መግለጻቸው ተዘግቧል። ዩኒቨርሲቲዎችም ውጤቱ ሲደርሳቸው የነበራቸውን ውጤት ደምረው ጥቅል ውጤታቸውን የሚገልጽ ጊዜያዊ ዲግሪ ማግኘት እንደሚችሉም አስረድተዋል። የአክሱም ሐውልት ለጎብኚዎች ክፍት ተደረገ። በትግራይ በተቀሰቀሰው ጦርነት ሳቢያ ከሁለት አመታት በላይ ተዘግቶ የቆየው አክሱም ሐውልት ከሰኔ 6 ቀን 2015 ዓ.ም ተመረጀ ጀምሮ ዳግም ለጎብኚዎች ክፍት መደረጉን የአክሱም ከተማ ባህልና ቱሪዝም ጽፈት ቤት አስታውቋል። በትግራይ ጊዜያዊ አስተዳደር የአክሱም ከተማ ባህልና ቱሪዝም ጽፈት ቤት ኃላፊ አቶ ገብረመድን ፍጹም ብርሃን እንዳስታወቁት በአክሱም ከተማና አካባቢው የሚገኙ የሚዳሰሱና የማይዳሰሱ ጥንታዊ ቅርሶች ለቱሪስት
ለቱሪስቶች ክፍት ተደርጓል የቱሪዝምን ዘርፍ ወደ ነበረበት ለመመለስና ህብረተሰቡ ለቱሪስቶች የሚሰጠውን አገልግሎት ለማሳደግ ለፎቶ አንሺዎች አስተርጓሚዎች ለባህላዊ ጌጣጌጦችና ቅርጻ ቅርጽ ባለሙያዎች እንዲሁም ለባለ ሆቴሎች ስልጣና መሰጠቱን አስረድተዋል ባክሱምና አካባቢው የሚገኙ ቅርሶችና ሙዚየም ለቱሪስቶች ተደራሽ ለማድረግ ክፍት መደረጋቸውንም ገልጸዋል ባክሱምና አካባቢው የሚገኙ የሚዳሰሱና የማይዳሰሱ ጥንታዊ ቅርሶችን ለመጎብኘትና ለማየት በየአመቱ ከ30000 በላይ የውጭ ሀገር ቱሪስቶች ይጎበኙት እንደነበር አስተውሰዋል ጎብኚዎቹ ባክሱምና አካባቢው በሚኖራቸው ከ2 እስከ 3 ቀናት ቆይታ ከሚያገኙት አገልግሎት የቱሪዝም ጽፈት ቤትና ነዋሪው በአመት ከ180 ሚሊዮን ብር በላይ ገቢ ያገኝ እንደነበረም ተጠቅሷል በደንበጫና ፍኖተ ሰላም ከተሞች ተቃውሞ 3 ሰዎች መገደላቸው ተገለጸ። በምዕራብ ጎጃም ዞን ደንበጫ ጅጋና ፍኖተ ሰላም ከተሞች ትላንትናና ከትላንት በስቲያ በነበረ የተኩስ ልውውጥ የ3 ሰዎች ህይወት እንዳለፈና ከ20 በላይ ሰዎች መቆሰላቸውን የደንበጫና ፍኖተ ሰላም ሆስፒታሎች ስራ አስኪያጆች ገልጸዋል። የየአካባቢው ነዋሪዎች ለአሜሪካ ድምጽ በሰጡት አስተያየት በሁለቱ ከተሞች ከመንግስት የጸጥታ ኃይሎች በተተኮሰ ጥይት የተገደሉና የቆሰሉ ሰዎችን መመልከታቸው ሆነ ተናግረዋል ትላንት ከአዲስ አበባ ወደ ባህር ዳር የሚወስደው ዋናው መንገድ በመዘጋቱ ትራንስፖርት ተስተጓጉሎ እንደነበርና ዛሬ መከፈቱን እንዲሁም በፍኖተ ሰላም ከተማ ሰልፍ ወጥተው በነበሩ የአካባቢው ነዋሪዎች አንድ ሆቴል መውደሙን ነዋሪዎቹ አክለው ገልጸዋል ቦርዱ በህወሓት ስም ክልላዊ ፓርቲ ለመመስረት የቀረበለትን የቅድመ ውቅና ጥያቄ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ በህዝባዊ ወያነ ሓርነት ትግራይ ህወሓት ስም ክልላዊ ፓርቲ ለመመስረት የቀረበለትን የቅድመ ውቅና ጥያቄ ውድቅ ማድረጉን አስታውቋል። ቦርዱ በገብረ ሚካኤል ተስፋይና ሌሎች 3 ግለሰቦች አወያይነት ግንቦት 12 ቀን 2015 ዓ.ም ምረት በተደረገ ስብሰባ ህዝባዊ ወያነ ሓርነት ትግራይ ህወሓት ክልላዊ ፓርቲ ለመመስረት መወሰኑን የ120 መስራች አባላት ዝርዝር በማያያዝ የቀድሞው ቅና ፈቃድ እንዲሰጠው ግንቦት 21 ቀን 2015 ዓ.ም ምረት በተጻፈ ደብዳቤ ጥያቄ እንደቀረበለት ገልጿል። ቦርዱ ግንቦት 25 ቀን 2015 ባደረገው ስብሰባ የቀረበለትን የጊዜ ፈቃድ ጥያቄ አግባብነት ካላቸው ድንጋጌዎች አንጻር መመርመሩን ገልጿል። በዚህም በአዋጅ ቁጥር 1162 ህዝባር 2011 አንቀጽ 86 ንዑስ አንቀጽ 1 እንደተገለጸው ቦርዱ ይህን መሰል ጥያቄን በሚያስተናግድበት ወቅት የምዝገባ ጥያቄ የቀረበበት ስያሜ ወይም አጽሮተ ስም በምርጫም ጊዜም ሆነ ከምርጫ ውጪ በዜጎች ዘንድ መምታታትን ወይም ግርታን የማይፈጥር መሆኑን ሊያረጋግጥ እንደሚገባው አመላክቷል። በሌላ በኩል ህዝባዊ ወያነ ሓርነት ትግራይ ህወሓት በሚል ስያሜ እየተጠራ በትግራይም ይሁን በሌሎች ሀገራችን ክፍሎች በሚገኙ መራጮች ዘንድ ለረጅም ዓመታት የሚታወቅ ፓርቲ የነበረ በመሆኑ በሚል ቃል በቃል በመግለጽ ግለሰቦቹ አዲስ ፓርቲ ቢያቋቁሙ መራጮችን ያደናግራልን በማለት የፈቃድ ጥያቄውን አለመቀበሉን ቦርዱ አስታውቋል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌሎች መረጃዎች እንመለሳለን።